ተመልካቾቻችን ዛሬ እንግዲህ የእሁድ ቁርስ ፕሮግራማችንን በዞማ ቤተ መዘክር ውስጥ ነው፣ ኪችን ውስጥ ነው አሁን የምንገኘው። የተለያዩ አትክልቶችን እየቆራረጥን ነበረ። እነዛን አትክልቶች አሁን ደግሞ በማብሰል ላይ ነው ያለ ነው። እንዴት ነው የስራ ድርሻ? የኔ ቃሪያና ሽንኩርት ነው መሰል። ትክክል። ጎመንም አለ። አዎ፣ ቆስጣ አለ፣ ቼሪ ቶሜቶ፣ ቼሪ ቲማቲም አለ። ሽንኩርት ታደርጊያለሽ። አሁን ቁርስ ነው የምንሰራው። በዚህ ፓርስሊ አለ፣ እሱ በሙሉ ደባልቀን እንሰራዋለን። እንቁላል ደግሞ አንድ ዋናው ኢንግሪዲያንታችን ነው፣ የምግብ አይነት ነው። ስለዚህ አንቺ እሱ ላይ በርቺ፣ እኔ ደግሞ እዚህ ላይ ልበርታ። መልካም። ተመልካቾች እስካሁን ሲያዩት እንደነበረው እንግዲህ እነዚህን ነገሮች ሁሉ እዚሁ ግቢ ውስጥ ነው ቆርጠን ያመጣ ነው። እንቁላሉም ደግሞ እዚሁ ባሉ ዶሮዎች ነው እንግዲህ ከተጣለው እንቁላል መካከል ይዘን የመጣ ነው። ቀደም ሲል ግን ህጻናቶች የተለያዩ ነገሮችን እንደሚያበስሉ ነግረውናል። ዛሬ ላይ ደግሞ ቆንጆ ፒዛ ሲሰሩ ነበር። ቆንጆ ፒዛ ሂሳብ የሚማሩበት ነው። በጣም ደስ ይላል። ተማሪ ናቲ ፒዛውን ይዞ መጥቷል። ይህ ፒዛ እንዴት ነው? ቅድም ሲበስል እንዳያችሁት ነበር። አሁን ደግሞ በጣም የሚያምር ነው። ዋው! በጣም ጎበዝ ነህ አንተ። እስኪ ቀምሰን ደግሞ እንዴት ነው የናቲ ፒዛ የሚለው እንነግርሃለን፣ አስተያየት እንሰጥበታለን። እኔ ልቆጥ ነው ሳንት ትቆርጠዋለህ ትቆጣለህ። እስኪ ዛሬ እስከ መጨረሻ ነው ሙያ እንደሰራ ራሱ ደግሞ ሙያ ላይ እንዴት ነሽ? እኔ ምንም አለ ህፃናቶችን ሳይኮ እንዴት ነው? ከልጅነትሽ ነው ሙያ የተማርሽው? አልኩ ይህ ሀሳብ እንዴት መጣ ብዬ። ሀሳቡ እንዴት መጣ? ትምህርት ቤታችን ዋናው መሰረቱ ልጆችን በሙያ ማስተማር ነው። እየነኩ እየዳበሱ አምስቱንም ያለ ሴንሳቸውን እየተጠቀሙ ማለት ነው፣ እያሸተቱ እንዲሰሩ ነው። እንደሱ ሲሆን ትምህርት በትክክል ይገባቸዋል። ስለዚህ እዚህ ወጥ ቤት ውስጥ አሁን ለምሳሌ ፒዛ የሚሰሩት ሂሳብ እየተማሩ ነው። ስለ ፓይ ይማራሉ። እንዴት ሆነ? አሁን እዚህ ላይ አስተማሪ ያደነገረችን ማካፈል ነው የሚማሩት። ስለዚህ ፒዛውን ለአንዱን ፒዛ ለስንት ልጅ ምን ያህል ጊዜ ቢቆረጥ ምን ያህል ደርሰዋል የሚለው ማካፈል ነው። ስለዚህ ያንን ደግሞ በወረቀትም ይማሩታል እና እንዲህ እንዲህ እያደረግን በዛ ላይ የምግብ አሰራርም ይማራሉ፣ ሙያም ይማራሉ። ቤታቸው ሲገቡ ለቤተሰቦቻቸው ምግብ መስራት ይችላሉ። ሁለት ወፍ እንዲሉ በአንድ ልጅ እንዳለ በዚህም ሂሳብ ይማራሉ ሲያከፋፍሉ፣ በዚህም ሙያ ይማራሉ። የናቲ ፒዛ እስከ መቆራረጥ ድረስ እንግዲህ በራሱ ኃላፊነት ነው የተሰራው። ሁሉንም ሲያበስልም የነበረው እስካሁን ድረስ ያለውን ነገር እሱ ነበረ። ናቲ ፒዛ ማብሰል እንዴት ነው? ከባድ ነው? ቀላል ቀላል ነው? ቀሉሃል? በጣም አሪፍ። ስለዚህ አሁን ፒዛውን እንቅመስ እስኪ። አንተም ፒዛ አለ። ሌላው ነገር ደግሞ ፒዛ የተሰራበት ቂጣ ምንድን ነው? አጃ አጃ የተዘጋጀ ነው። አጃ ነው፣ አጃ ወይ ገብስ ነው የምንጠቀመው። ምክንያቱም ነጩ ዱቄታ ለጤናቸው ተወስቶ ማይሆን ነጩ ዱቄታ አንጠቀምም። እዚህ ብዙ አንጠቀማቸው ነገሮች አሉ። በጣም ቆንጆ ነው። የምግብ ቀለም አንጠቀምም ምናምን፣ እንደዚህ ኬሚካል ያለው ነገር አንጠቀምም አለ። ቆንጆ ፒዛ ነው የጋበዝከ ናቲ፣ በጣም እናመሰግናለን። ለጓደኞችም አቅምሳቸው ደግሞ የሰራኸውን። እሺ መልካም ትምህርት ብለናል። የናቲን ፒዛ እየበላን ነው ዛሬ እንግዲህ፣ እየሰራንም በጎን እየበላንም ነው። ልጆችን ደግሞ በዚህ መልኩ ሙያ ብናስተምራቸው መልካም ነው። ይሄ ለምሳሌ እሺ ጁስ ነው የተሰራው በማር በሳለሪ እዚህ ያለን እና በፓርስሊ አድርገን ነው የተሰራው። አረንጓዴ ጁስ ነው። በጣም ነው የሚያምረው። በጣም ጤነኛ ነው። ማር አለበት ውስጡ። እኛ የሰራነው ምግብ እስኪደርስ ድረስ ቤት ያለውን ነገር እየቀመስን ነው እየሰራን ያለ ነው። በጣም ደስ የሚል ቦታ ላይ ነው ዛሬ ይዣችሁ የመጣሁት። እናንተም እንደወደዳችሁ ተስፋ አደርጋለሁ። አዲስ አበባ ላይ እንግዲህ እንደዚህ ገጠር የሚመስል በጣም በተለያዩ አረንጓዴ ነገሮች የተዋበ ግቢ ውስጥ ነው ያለ ነው። ይችሉም ይሄን ይመስላል። እንቀጥላለን። እሺ ለብዙ ነገር ለበሽታ የሚከላከል ነው። ቆንጆ ነው ግን የሆነ ስንፍጥ የሚያረቃን አለው። ማር አለው፣ በትንሹ ማር አለው። በጣም ቆንጆ ጁስ ነው። አሁን ስትከታተሉት እንደነበረው ተቆርጦ ተከትፎ ተዘጋጅቷል። ቀጣይ ደግሞ ማብሰል ነው የሚሆነው። እያበሰልን ደግሞ ደስ የሚል ቆይታ ና አሁንም በድጋሚ እናደርጋለን። አብሮነታችሁ ከእሁድ ቁርስ ጋር ነው።
ቁርሳችንን እንግዲህ በጋራ አብስለን አሁን ደግሞ ለመመገብ በጣም የሚያምር ስፍራ ላይ ነው የምንገኘው። እዚሁ ግቢ ውስጥ ያለ ሬስቶራንት ምናልባትም አገነባቡ ለየት ያለ ነው። ልክ ነው። ይሄ ጭቃ ቤት ነው። ጭቃ ቤት ነው። ይሄንን ቅርጽ እዚህ ላይ ሰራው ኤልያስ ስሜ ነው። እሺ። እና እሱ ደግሞ ያው ባለቤት የድርጅቱ መስራች ከኔ ጋር አብሮ ይሄን ድርጅት የመሰረተ አርቲስት ነው። ብዙ ነገሮች ነው የሚሰራው መላው ዓለም ውስጥ ማለት ነው። እና ይሄኛው የሚያወራው ስለ ቢራቢሮ ታሪክ ነው። እነዚህ እንደውም የምናየው ትልቁ እዚህ ጋር የምታየው እንደዚህ ቅርጽ ሆኖ የምታየው ትልቅ ቢራቢሮ ነው። ቅንቡርሶቹ ምናምን ከመካከሉ በቢራቢሮ ክንፍ ውስጥ ነው ያሉት። እና አንድ ጊዜ ቢራቢሮዎች ክልክ ከቅንቡርስ ሲወጡ የሚያሳዩ ብዙ ፎቶ አሉ እዚህ ውስጥ። እና አንድ ጊዜ አንድ ሰው ጠየቀው፣ ለምንድን ነው ይህንን ሙሉን ቢራቢሮ ያላረካው ሲሉት፣ እንዴት ስማ ግቢ በሙሉ ነው አላቸው። ትክክለኞቹ ቢራቢሮዎች እዛ አሉ። ይሄ ሂደት ነው እዚህ ጋር የሚያሳየው። ስለዚህ ይሄ ሂደት ነው የሚያሳየው ማለት ነው። በጭቃ መሰራቱ ለየት ያደርገዋል። በዛ ላይ ደግሞ ትርጉም ያለውም ታሪክ ስለሆነ እጅግ በጣም ማራኪ ነው። ነፋሻማ አየርም አለ እንደምታዩት። ያበሰልነውን ቁርስ ታዲያውን በጋራ ልንበላ ነው። ከየትኛውን ጀምር? ከእንቁላል። እሺ። ከዛ ጎመን ከላዩ ላይ እናደርግበታለን ማለት ነው። እንችላለን። እዚህ ጋር ምና ቁርሶች አሉ። እኔም ቡናውን እየቀዳው ደግሞ ላግዝሽ። እሺ። ቁርስ ላይ ምርጫሽ ምንድን ነው? እኔ ቁርስ ብዙ ነገር ወዳለሁ። ቡላ ወዳለሁ፣ ጎመን ወዳለሁ፣ ማለት እንቁላልም ወዳለሁ። ቁርስ እኔ ቁርስ ነው በጊዜ በደንብ እንበላው። ቁርስ በጣም ተወጃለሁ። ቁርስ እበላለሁ። አንዳንድ ሰው ደግሞ ካረፈደ ቁርስ አልበላም የሚል ሰው አለ። ረፈድ ሲል ነው እንጂ ቁርስ የሚል በጠዋት ነው የምነሳው። ጠዋት ነው የምበላው። ስለ ሰዓት ልበላ እችላለሁ። እኔም ጠዋት ደስ ይለኛል ቁርስ መብላት። ስኳር ስንት ላድርግ? ስኳር አታብዥ። ወተቱ ራሱ እኮ ያው ስኳር አለው። ስለዚህ አንድ ብታረጊ ሁለት ብታረጊ በዛ ቢባል እሺ። በዛ ከተባለ ሁለት ስለተባልኩኝ አንድ ከግማሽ አድርጋለሁ። ምንም ለማለት እንዳይመች ብዬ ነው። ከግማሽ ይበቃሻል። እሺ። ወተቱን እንግዲህ ቀደም ሲል ሳልባይታችሁ ነበረ። እኔ ራሴ አልቤ አፍልቼ ያመጣሁት ወተት ነው። ይሄ ነው ዛሬ ለየት የሚያደርገው። በጣም የሚያምር ነው። ወፍራም ወተት ፍራሞተት ነው። ቡናም አለ ይሆን ባህላችን እንደወረደ ነው። እንዴት አደ እንደወረደ ቡና በጣም አዘጋጅተናል። ቁርሳችንም እንደምትመለከቱት በጣም ነው የሚያምረው። ይህ ግቢ ግን ውጡ ውጡ አይልም። እንዴት ነው ነገር? እዚሁ ታስቀሩኝ ያላችሁ ስራ ይኖራል። ምን ችግር አለው? በጣም ነው የሚያምረው። እውነት ለመናገር አመሰግናለሁ። ያበሰልነውን ቁርስ ደግሞ እየተጫወትን እንመገባለን። እንግዲህ እንቁላላችንም ከዚሁ አምጥተን እንቁላሉም ጎመኑ ምስሉ ግቢ ያፈራው ነው። ይቻላል። እንግዲህ በጣም ጣፋጭ ነው። ካሁን ስንዞር ካየናቸው ነገሮች የከበደኝ ወይም ደግሞ ሳስበው ከፈራሁት ውስጥ አንዱ ማለብ ነበረ። ለማለብ በቃ እንደሳይም የሆነ ወጭ በጭራቸው ካልሆነም ደግሞ የሚዋጉ ስለሚመስለኝ ፈራ ነበረ። ግን እንደዚህ ጨዋዎች ናቸው ለካ። ላም እኮ ላም ደግ ነው። እንስሳ ክፉ የለው። ሁሉም ደግ ነው። ምንም አይነት እንስሳ ሲለምዱ ደግሞ ሁሉ ከዱር አራዊት ጀምሮ ቤታችን ካሉ እንስሳቶች ድረስ የእንስሳ ክፉ የለው። ካልነካሹ አይነካሽ አልጎዳሽ አይጎዳሽ። የእኛ ቀረቤት ይወስኗል። እኛ ለእነሱ የምናሳየው ነገር ልክ ነሽ። በጣም ቆንጆ ቁርስ ነው ያበሰልነው። ደስ የሚል ቆይታም ነበረ። እንግዲህ ወደ ዞማ ቤተ መዘክር ሰዎች ሲመጡ እኛ ያየነውን አይተን አሳይተናል። ከዛ በተጨማሪ ደግሞ ምንም ያገኙት ነገር አለ? ልጆቻቸውን ይዘው መግዛት ይችላሉ። ሰርከስ አለ፣ ሰርከስ ውስጥ መግባት ይችላሉ። ሌሎች የዳንስ ፕሮግራሞች አሉ፣ የተለያዩ ነገሮች አሉን። የገበሬዎች ገበያ አለ። እሺ። እዚሁ ነው የሚካሄደው? ወር አንዴ ነው የሚደረገው። እዛ ላይ መጥተው መሳተፍ ይችላሉ። ያው እንግዲህ በፌስቡካችን መከታተል ይችላሉ። ቀኑ ሲደርስ እንደዚህ አይነት ኤግዚቢሽን ይከፈታል። ያው እንግዲህ ምግብ ቤቱም ያው እንደ ሁሉ ነገሩም አለ። የተለያየ ነገር ብዙ ነገር ነው። ስብሰባ ያደርጋሉ፣ ትምህርት ነክ ነገሮች ያደርጋሉ። ተማሪዎች ይመጣሉ፣ ከየትምህርት ቤቱ ይጎበኛሉ። እንደውም ትናንትና ብዙ ተማሪዎች ነበሩ። እና እንግዲህ ለሁሉም ለህፃናቱም፣ ለሽማግሌም፣ ለተማሪም
ለሰራተኛም ለሁሉም መዝናኛ እንዲሆን ተብሎ የተሰራ ነው። በጣም ቆንጆ ነው። በማንኛውም ቀን መጥተው መዝናናት ይችላሉ? የሰዓት ገደብ አለው ወይስ የሚከፈሉ ቀናቶች አሉ? ሰኞ ዝግ ነው። ሰኞ ሜንቴናንስ ለምሰራ ነው። እሺ። የተበላሸ ነገር የምንጠግንበት ምን የምንልበት ቀን ነው። ከማክሰኞ እስከ እሁድ ክፍት ነው። ከአራት ሰዓት እስከ 12 ተኩል ክፍያ አለን። ያው ለረጅም ጊዜ ያለው አንድ አይነት ክፍያ ነው። 150 ብር ነው በሰው። ለልጆች አሁን የተስተካከለ ክፍያ አለ። ከሁለት ዓመት እስከ 5 ዓመት 25 ብር፣ ከስድስት ዓመት እስከ 11 ዓመት 50 ብር፣ ከዛ በላይ ደግሞ 150 ነው። ከ65 ዓመት በላይ ላለው 100 ብር፣ መከላከያ 100 ብር ቅናሽ አለው። 100 ብር ይከፍላል። ደስ የሚለው ደግሞ ግቢው በዊልቸር ለሚመጡ ሰዎች ምቹ ሆኖ መሰራት ሆኖ እኔ እንዳየሁት ከሆነና ይሄ ደግሞ በየትኛውም ሁኔታ ውስጥ ያለ ምናልባትም የአካል ጉዳት የደረሰበት ሰውም እዚህ ቦታ ላይ መጥቶ ለመዝናናት ምንም ያግደው ነገር የለም። ግን አሁን እንዲያውም እሱን ለማስተካከል አሁን ያለን የሚቀጥለው የምንሰራው ለዊልቸር በዚህ ከዚህ ይበልጥ ለማስተካከል ነው። በቀላሉ መንቀሳቀስ እንዲችሉ ነው። ትንሽ ወጪ ይጠይቃል ለማድረግ ግን አሁን ማስገባት ብዙ እንደውም አይናቸው የማያዩም ሰዎች ይመጡና ሽታውን ለመጎብኘት ይመጡ ማለት ነው። በጣም ደስ ይላል። ለሰው ዘር በሙሉ ክፍት ለማድረግ ነው። አይ መልካም ነው። እኛም በነበረን ቆይታ እንግዲህ በጣም ደስ የሚል ጊዜን አብረን ስናሳልፍ ነበረ። ሙያችንም እንዲህ ሲፈተሽ ነበር። እንዴት ታዲያ ተመልካቾቻችን እስካሁን ስትከታተሉት እንደነበረው በዞማ ቤተ መዘክር በነበረን ቆይታ እጅግ የሚያማምሩ በርካታ ነገሮችን ስናሳያችሁ ነበረ። ቁርሳችንንም እንዲሁ ራሳችን አብስለን እዚህ ውስጥ በነበሩ የተለያዩ አትክልቶች ታጅቦ የነበረውን ቁርስ አንድ ላይ ሆነን እስካሁን ስንመገብም ነበር። ደስ የሚል ቆይታ ነበረን። በመጨረሻ ማስተላለፍ የምትፈልጊው መልእክት ይኖር ይሆን? ፍቅር ለሀገራችን፣ ሰላም ለሀገራችን። ትልቅ ሀገር ነው ያለን፣ ታሪካዊ ትልቅ ሀገር ነው ያለን እና ትልቅነታችን የምናስመሰክረው በሰላም ስለሆነ ወደ ሰላም እንሄድበት መንገድ ይጠብቀን። አሜን። ተመልካቾቻችን በውቡ ዞማ ቤተ መዘክር ተገኝተን ደስ የሚል የእሁድ ቁርስ ፕሮግራምን ወደ እናንተ እያደረስን ነበር። እናንተም ወደዚህ ቦታ ጎራ ብትሉ ተፈጥሮን አድንቃችሁ ደስ የሚል ጊዜ ማሳልፋችሁ ትመለሳላችሁ። ሔዋን ጳውሎስ አብሪያችሁ ቆይታ አድርጌ ነበረ። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ እመለሳለሁ። የሳምንት ሰው ይበለን። ሀገራችን ሰላም ያድርግልን። ቁርሳችን ግን ይቀጥላል።